ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ? የዛሬ ደግሞ ስለ ሙተበተል ሚኪያጅ ወይም ደግሞ ሚኪያጃችንን ረጅም ሰዓት የሚያቆይልን ስፕሬ ነው የማሳያችሁ። በጣም ምርጥ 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 ነው። በጣም ሞክሬዋለሁ። ለስፕሬነት ሳይሆን ለሞስቸር ራሱ እንደ ሞስቸርነት ራሱ ትጠቀሙበታላችሁ። በጣም ቆንጆ ነው። በጣም በቀላል ነው የሚዘጋጀው። እንግዲህ አሁን ያልኳችሁ ኢማራት እቺ ኢማራታዊ ነች። ይህንንም እንትን ያመጣችሁ ከነዚህ ከተሰራባቸው ኢንግሬዲያንቶች አይታ ነው እንግዲህ እሷ የራሷ የእንትን ያለችው ማለት ነው። እና እነዚህ አሁን ስፕሬዎች በጣም ውድ ናቸው የሚሸጡት። አሁን ለምሳሌ ይሄ ማክ ስፕሬ በጣም ውድ ነው። ይሄን 150 ሪያል የገዛሁት እዚህ ሀገር ራሱ ያው ራሱ አልቃብኛለች። በጣም ቆንጆ ነው። ግን ይሄኛውም አሁን የምንሰራላችሁ ደግሞ ምንም ከዚህ የሚተናነሰው ነገር የለም። በጣም ምርጥ ነው። ሞክሬዋለሁ። እንደገና ደግሞ ሌላ ደግሞ ፊታችሁን ራሱ ታጥባችሁ እንደ ሞስቸር ራሱ ልትጠቀሙ ትችላላችሁ። ስለዚህ በጣም ምርጥ ነው። እንዴት ነው አዘገጃጀቱ? የሚያስፈልገን ነገሮች ሶስት ነገሮች ናቸው። ግሊስሪን፣ ሞይት ወርድ ወይም ደግሞ ሮዝ ወተር እና ንጹህ ውሃ፣ ንጹህ የሚጠጣ ውሃ አሁን ለሌላ ነገር ተጠቅሜበት ነው። ንጹህ የምጠጣ ሞየሳሃ ወይም ንጹህ ውሃ እና ደግሞ ባዶ እንደዚህ እንዴች እንትን እንደ ስፕሬ ለመርጨት እንድታገለግለን እንደዚህ አይነት ስፕሬ እቃ ያስፈልገናል። እቤታችሁ ለሆነ ነገር ካላችሁ እሱን አጥባችሁ ወይም ደግሞ እንዲህ ፕላስቲክ ቤቶች ውስጥ ይሸጣሉ። እነዚህ በጣም ርካሽ ናቸው ሲገዙም። ስለዚህ እንደዚህ አይነት አምጥታችሁ ታዘጋጃላችሁ ማለት ነው። ምንድን ነው እሱ? መጀመሪያ ውሃ እናደርጋለን፣ ግማሹን ማለት ነው። የእቃው ግማሽ ይኸውላችሁ ይታያል። የእቃው ግማሽ እዚህ ድረስ ነው። ለእናንተ ምናልባት ላይታያችሁ ይችላል በካሜራ፣ ግን እኔ ይታየኛል። እዚህ ጋ ናት። ከዛ በኋላ ደግሞ ሮዝ ወተሩን እንጨምርበታለን። እኩል እኩል መሆን በምታረጉት እቃ፣ አሁን ለምሳሌ ከዚህ የሚበልጥ ቢሆን ከምታረጉት ውሃውና ሮዝ ወተሩን ወይም ሞይት ወርዱን ማለት ነው እኩል እኩል አድርጉት። ከዛ በኋላ ደግሞ አሁን እኔ በጣም ትንሽ ሞላሁት እንደዚህ። ከዛ ግሊስሪን ታደርጉበታለች። አሁን እቺ ቀዋት በጣም ትንሽ ስለሆነ አላበዛበትም። ግሊስሪን ሁለት ብቻ ጠብታ ነው ማድረግበት። አንድ በቃ እንደዚች። ለምን ግሊስሪኑ በጣም እንዳይበዛ ማለት ነው። ከዛ አንድ ላይ እንደዚህ ታረጉትና ተቀላቅሉትና ማለት ነው። ከዛ ለሜካፓችሁ ሜካፕ ማያያዣ ትጠቀሙበት ትችላላችሁ ማለት ነው። ምንም እንትን የለው። ምን ተጠቀሜበታለሁ። በጣም ምርጥ ነው። ታጥባችሁ ራሱ ፊታችሁን ታጥባችሁ ራሱ ሞስቸር ማድረግ ለማድረግ በጣም ደስ ይላል። ከታጠባችሁ በኋላ ይሄን ማድረግ ለብዙ ነገር ነው የሚያደርገው። ፊታችሁን እንትን ካረጋችሁ በኋላ ስቲም ካረጋችሁ በኋላ ራሱ ከዛ ከጨረሳችሁ በኋላ ራሱ ይሄንን ስፕሬ እንዲህ ማድረግ በጣም ቆንጆ ነው። በጣም ብዙ
ከሚሊዮን በላይ ህዝብ ያየው ቪዲዮ ነው። ከዛ ላይ ነው እንግዲህ አይቺን ለእናንተ አመጣውላችሁ። እንግዲህ ተጠቀሙት፣ በጣም ምርጥ ነገር ነው። በዛ ላይ ደግሞ በጣም በቀላሉ የሚገኝ ነገር ነው። እንደገና ደግሞ ሁሌም ከቦርሳችሁ ለማትለይ ነገር አርጓት። ለምን እኔም ካወቅኩበት ጊዜ ጀምሮ እኔም ከቦርሳዬ የማትለየኝ ነኝ። ጠዋት ታጥቤ ራሱ እንትን ማድረግ ሞስቸር ማድረግ ብረሳ ፊቴን ራሱ በዚህ እንትን ስፕሪ ያደረገውና ፊቴን እንትን እለዋለሁ ማለት ነው። አሁን እቺ ቦርሳዬ ስራ አደርጋታለሁ ማለት ነው። ፊቴን በታጠብኩ ቁጥር ሞስቸር ማድረግ ክሬሞች ብረሳ ካልተመቸኝ ይህንን እጠቀማለሁ ማለት ነው። እንግዲህ ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ አርጉልኝ፣ ላይክ ኮመንት አርጉልኝ። ሰላም ሆኑልኝ። ቻው ቻው። ባይ ባይ።